እሺ ተመልካቾች እንደናችሁ ይህ ኢኮኖሚ ጉዳይ ያነሳን የምናውራበት ዩቱዩብ ቻናል ነው ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ ዛሬም አንድ የኢኮኖሚ ሀሳብ ይጀላችሁ መጥቻለሁ እንግዲህ ብዙዎቻችሁ የሰማችኋቸው ሐሳቦች አለው ይህ በተደጋጋሚ የነጻ ገበያ ሐሳብ ሲነሳ ሰምታችኋልና የሚነሳበት ፐርስፔክቲቭ በጣም ብዙ መስተካከል ያለበት እንደሆነ ይሰማኛል እንደ በሸማቾችም በሻጮችም በአምራቾችም በመንግስትም ሳይቀር የነጻ ገበያ የሚለው ትርጓሜ ትንሽ ስተት እንዳለው ይሰማኛል ስለሱ የተወሰነ ሐሳብ አቀርብላችኋለሁ እንግዲህ ነጻ ገበያ ማለት በጥቂት የመንግስት አልቃገብነት ወይም ደግሞ ያለ መንግስት አልቃገብነት ገበያው እና በአቅርቦት እንዲመራ መፍቀር ማለት ነው ለምን ገበያ ውስጥ የፍላጎትና የአቅርቦት ጉዳይ ሲባል በጣም ብዙ ነው በአቅርቦትና በፍላጎት የሚገለጸው የምርት አቅርቦትና ፍላጎት ሊኖር ይችላል የቁሳቁስ አቅርቦትና ፍላጎት ሊኖር ይችላል የውጭ ምንዛሪ አቅርቦትና ፍላጎት ሊኖር ይችላል የሰው ኃይል አቅርቦትና ፍላጎት ሊኖር ይችላል ሁሉም ጉዳይ የሚያጠነጥነው ፍላጎትና አቅርቦት ላይ ነው ስለዚህ በአንድ ኢኮኖሚ ውስጥ ሶስት ተዋናዮች ሊኖሩ ይችላሉ ሸማች ሊኖር ይችላል አምራች ሊኖር ይችላል መንግስት ሊኖር ይችላል ስለዚህ ሶስቱ ተዋናዮች ናቸው የአንድን ሀገር ኢኮኖሚ ሊያንቀሳቅሱ የሚችሉት ስለዚህ የነፃ ገበያ ሀሳብ ማለት ምን ማለት ነው ከተዋናዮቹ መካከል የመንግስት ሚና ቀንሶ ወይም ደግሞ የመንግስት ሚና ከእናንካቴ ወጥቶ ገበያ ውስጥ ያሉት ሸማችና አምራች ወይም ደግሞ አቅራቢ ብቻ የሚንቀሳቀሱበት ገበያ መፍጠር ማለት ነው ነፃ ገበያ ማለት እንጂ ስለ ዋጋ ብቻ የሚነሳ ሐሳብ አይደለም ፍላጎትና አቅርቦት ውስጥ በጣም ብዙ ቃላቶች አሉ ግን እኛ ገር ላይ ነፃ ገበያን ቀጥታ ከዋጋ ጋር የማገናኘት አይነት ልምዶች ትሰማላችሁ ለምሳሌ ነፃ ገበያ ነው ከፈለክ ከፈለኩ ሸጥላለሁ ከፈለኩ አልሸጥልም ከፈለክ ግዛ ካልፈለክ ትተሂድ ከፈለኩ ሸጣለሁ ካልፈለኩ አልሸጥም በገዛ ንብረቴ ዋጋ መወሰን ይችላልው ምክንያቱም ነፃ ገበያ ስለሆነ እንደዚህ የሚሉ ቃላቶችን በዜናም ተመልክቻ ቃልነው በሰዎችም ንግግር ሰምቻ ቃልነው ይሄ ማለት የነፃ ገበያ ትርጓሜ ማለት አይደለም ህግም ማስከበር አለመቻልም በራሱ ለህግ መገዛት አለመቻል በራሱ ነፃ ገበያ ማለት አይደለም የነፃ ገበያ ፕሪንሲፕልም ማስተሳሰቡም አይደለም ነፃ ገበያ የተፈጠረው የነፃ ገበያ ሀሳብን ያመጣው አዳም ስሚዝ እንደሆነ ይታወቃል አዳም ስሚዝ በ1776 ይሄ ኔሽን ኦፍ ዌልዝ ላይ የነፃ ገበያ ሀሳብን ሲያመጣ ገበያው መመራት ያለበት የመንግስት አልቃገብነት ገብነት ወጥቶ የአቅርቦትና ፍላጎት ሁኔታ መስተካከል አለበት ብሎ ሲያመጣ በጣም የነፃ ገበያ ሀሳቦች በጣም ብዙ ናቸው ከዋጋ ውጪ በጣም ብዙ ሀሳቦች አሉ ነገር ግን በተግባር ደረጃ ኢምፕልመንት ለማድረግ በጣም አስቸጋሪ ነው ምናባዊ ነው የነፃ ገበያ ስርዓት ምናባዊ ነው ለምን ገበያ የትኛውም ሀገር ላለፉት ለ150 ዓመታቶች የነፃ ገበያን ፐርፌክትሊ የተከበረ የለም መተክበር በጣም አስቸጋሪ ነው ገበያ ለገበያ ሊለቀቅ እስከተወሰነ ኤክስትሪም ሊለቀቅ ይችላል እንጂ በሙሉ ሊለቀቅ አልችልም አይችልም እንደዛም አልተቻለም ለምን አገራቶች የሀገራቸውን የኢኮኖሚ ፖሊሲ የፖለቲካ ሁኔታዎችን ከግምት ይከቱና ከነፃ ገበያ ስርዓቶች መካከል የተወሰኑትን ሊፈቅዱ ይችላሉ ነገር ግን ገበያው ላይ ያለው የሀብት ክፍፍል የምርት ስርጭት ሁኔታ የዜጎች የፈጠራ መብት ጤነኛ እየሆነ ካልመጣ የውጭ ምንዛሬ ዲስትሪቢሽን ጤነኛ እየሆነ ካልመጣ በተወሰነ መልኩ እጆቻቸውን እየከተቱ ይዘ። ኖም እየሄዱ ያሉት አሁንም ድረስ ስለዚህ ነፃ ገበያ ማለት የመንግስት ጣልቃ ገብነት ላይኖርም ይችላል ግን በጥቂቱ መኖር አለበት ይላል በዴፊኔሽን ደረጃ ግን እኛ ሀገር ውስጥ ሁሉም ጉዳይ አምራቾችም ሻጮችም ዋጋ ማስቀመጥ የነፃ ገበያ ፕሪንሲፕል ነው እንኳን ቢባል መብት የመምሰል አይነት ባህሪ እመለከታለሁ እንደዛ አንዳንድም መግለጫዎች ላይ እመለከታለው የነፃ ገበያ ስለሆነ ቁጥጥር ማድረግ አንችልም የሚል ንግግሮችም ሰምቻ ቃለሁ ከተቆጣጣሪ ተቋማቶች ማለት ይሄ በጣም የነፃ ገበያ ፕሪንስፕልን በደንብ ካለመረዳት የመነጨ እንደሆነ ነው የሚሰማኝ ለምን በአለም ላይ በአለም የኢኮኖሚ ታሪክ ውስጥ ነፃ ገበያ ስርዓት ምናባዩ ነው ተብሎ የሚተችበት ምክንያት ሙሉ ለሙሉ መተግበር አለመቻሉ ነው በራሱ ምክንያቱም መንግስታት በጥቂት እንዲሆን ገበያውን ማየት አለመቻላቸው ለራሳቸው የህልውና ችግር ነው የሚያመጣው በጣም የተዛነፈ የሀብት ክፍፍልን ነው የሚያመጣው ባደጉትም በበለጸጉትም ሀገራቶች ፐርፌክት ቢባል የነፃ ገበያ ስርዓት የለም ከዚህ ቀደም ካፒታሊስቶች ስለ ካፒታሊስቶች ወይም ደግሞ የነፃ ገበያ አቀንቃኞች የማይነግሩት ሀያ ቁልፍ ጉዳዮች የሚል መጽሐፍ አቅርቤላቸው አውቃለሁ እሱ ላይ አንድ የተቀመጠው ሀሳብ የመጀመሪያው ሀሳብ ምንድን ነው ዘሪዝ ሪሊ ኖ ሰቲንግስ አስ ፍሪ ማርኬት ነው የሚባል የፍሪ ማርኬት የሚባል ሀሳብ የለም ከነንካት የተወሰኑ ሀሳቦች ሊለቀቁ ይችላሉ አብዛኛው ግን ከመንግስት ጣልቃገብነት ገብነት ሊላቀቁ አይችልም ኖ ፍሪ ማርኬት ነው የሚባለው ይህ በኢትዮጵያ ገበያ ውስጥም በአሜሪካ ገበያ ውስጥም የሚሰራ ነው ለምን የኢኮኖሚ መዛነፎች ሲኖሩ ሀገራት በተለይ ፖለቲከኞች ነፃ ገበያ ላይ ገደብ ለማስቀመጥ የሚደፍሩት ለምንድን ነው ለፖለቲካ ኢኮኖሚ ደህንነት ሲባል ፍትሐዊነትን ለመጠበቅ ሲባል የህዝብ የጋራ መጠቀሚያ ሀብቶችን ለመፍጠር ሲባል እጃቸውን ያስገባሉ በገበያ ገበያ ቸል በተባለ ቁጥር የጥቁር ገበያ መጠንከር ይመጣል የብቸኛ አምራች ወይም ደግሞ የሞኖፖሊ ባህሪዎች እየተፈጠሩ ይመጣሉ እንዲሁም ወደ ኢኮኖሚ ስርዓት ውስጥ መግባት በጣም ከባድ ነው ባህሪር ሮፍ ኢንትሪ የሚባለው እየተፈጠረ ይመጣል ይሄን ያውቃሉ ይሄ ስጋት መሆኑ ይታወቃል በገበያ ውስጥ ስለዚህ ከነፃ ገበያ ስርዓቶች ውስጥ የተወሰኑትን ብቻ ይወስዳሉ ለምሳሌ የነፃ ገበያ ለነፃ ገበያ የቀረበ የኢኮኖሚ ስርዓት አላቸው ተብሎ የሚታሰቡ ሀገራቶች ላይ ገበያውን ለግለሰቦች ሀብት የመፍጠር ነፃነት ይሰጣሉ ግለሰቦች ሀብት የመፍጠር ነፃነት አላቸው በሶሻሊስት የኢኮኖሚ ስርዓት ውስጥ ግለሰቦች የሚፈጥሩት የሀብት መጠን ገደብ ነበሩ ነገር ግን የነፃ ገበያ ስርዓቱ ሲመጣ ዜጎች የፈለጉትን ያህል ሀብት የመፍጠር መብት አላቸው እሱን ይፈቅዳሉ የግለሰቦችን መብት ማክበር ይከተትበታል ውስጡ የማምረት የፈለጉትን የመስራት መብት ይከተትበታል ነገር ግን ከፍተኛ የሆነ የመንግስትን ጣልቃ በገበያው አይፈጥሩም እንጂ የገበያውን ባላንስ ለመጠበቅ ሲባል ግን በተግባርም በፖሊሲም ጣልቃ ገብነት ይኖራል ለምሳሌ ለምሳሌ አርሶ አደር የተሻለ ምርት እንዲያምርት በብዙ የዓለም ሀገራቶች ከባድም የሚሆነው የነፃ ገበያን ለመተክበር አምራቾችን ሳይወዱ በግዳቸው ይደግፋሉ ለምሳሌ አርሶ አደሮች ካልተደጉሙ በስተቀር በቂ የሆነ ምርት ወደ ገበያ ማምጣት አይችሉም ለምን የነፃ ገበያ ፕሪንስፕል በደንብ ይተግበር ከተባለ የገበያ ቁጥጥር መንግስት የገበያ ቁጥጥር አይኑሮ ብቻ ሳይሆን የገበያ ቁጥጥር ሲጨመር የገበያ ድጎም አይኖርበታል መንግስታቶች ይደጉማሉ ገበያን የነፃ ገበያ ፐርፌክት ይተግበር ከተባለ ከቁጥጥር መውጣት አለባቸው ከድጎማ መውጣት አለባቸው ከድጎማ ሙሉ ለሙሉ እጃቸውን ላይወጡ ይችሉ አምራይ ተቋማቶችን ከመደጎም ሊወጡ አይችሉ የፋይናንስ ተቋማቶችን ከመደጎም እጃቸውን ላይወጡ አይችሉ ስለዚህ የድጎማ ስርዓት አለ ማለት የመንግስት አልቃገብነት አለ ማለት ፍሪ ማርኬት ፐርፌክት አልተተገበረም ማለት የምርት ስርዓት እንዲያድግ መንግስታቶች ድጋፍ በፖሊሲ ሳይቀር ድጋፍ አደረጉ ማለት በአይነት ድጋፍ አደረጉ ማለት ፐርፌክትሊ የፍሪ ማርኬትን መተግበር አይችሉም ማለት ነው ስለዚህ የምርት ስርዓት እንዲሻሻል በተግባርም በፖሊሲም እጃቸው ማስገባታቸው አይቀርም ስለዚህ ብድግ ብሎ የነፃ ገበያ ስለሆነ ዋጋ መወሰን ይችላለሁ የሚሉ ንግግሮች ጤነኛ ንግግሮች መሆን አይችሉም አስተውሉ የነፃ ገበያ መስፈርቶች በሙሉ ተተገበሩ ማለት መንግስት የገበያ ቁጥጥር ብቻ ሳይሆን ድጎማን ማስቀረት አለበት እያለን ነው ግን በተለያዩ መልኩ በድጎማ ስርዓት ውስጥ የማያልፍ አምራችና ሻጭም ማግኘት በጣም ከባድ ነው ውሰዱት በቀላሉ ለምሳሌ በኢትዮጵያ ኮንቴክስ የምታየው ከሆነ ነዳጅ የሚደጎም ነው አምራችም ሸማችም ሻጭም የሚጠቀመው ማለት ነው የሚደጎመው ውሃ የሚደጎም ነው መብራት የሚደጎም ነው የህዝብ መገልገያ ኢንፍራስትራክቸሮች ሳይቀሩ የሚደጎሙ ናቸው ስለዚህ አምራቾችም ሻጮችም እንዲያመርቱም እንዲሸጡም የድጎማ ስርዓት ያለባቸውን የኢኮኖሚ ሴክተሮች ይጠቀማሉ ስለዚህ ድጎማ የገባባቸው የምርትና የመሸት ስርዓት ውስጥ ገብቶ ሸማቾችን መበደልግን ሊሆን አይችልም ለዚህ ነው ፐርፌክት ሊተገበርም አይችለው ስለዚህ የነፃ ገበያ ስለሆነ አልሸጥልም የነፃ ገበያ ስለሆነ ያፈለኩትን ፕራይስ አስቀምጣለሁ የሚል የነፃ ገበያ ስለሆነ ልቆጣጠራቸው አልችልም የሚል አነጋገር ጤነኛ መሆን አይችልም ምክንያቱም የኢትዮጵያ ኢኮኖሚ ከሞላ ጎደል እየተገበረ ያለው ይሄ ፕሮግሬሲቭ የሚባለውን ካፒታሊዝም ነው በፖሊሲ ደረጃ እንኳን ብንመለከት ሚመስለ እንደዛ የተለዛለው ምን ማለት ነው ፕሮግረሲቭ ካፒታሊዝም ማለት መንግስት የግል ሴክተሩን በማሳተፍ እንዲሁም የምርምር ተቋማቶች ዩኒቨርሲቲዎችን ሊሆን ይችላል በማሳተፍ በተቀናጀ መልኩ ስትራቴጂካል የሆነ አጋርነት በመፍጠር ከፍተኛ የስራ መፍጠር መፍጠርና የምርቶችን ማምረት ነው ስርዓቱ ፕሮግረሲቭ ካፒታሊዝም ማለት ፕሮግረሲቭ ካፒታሊዝም ማለት ፒር ፍሪ ማርኬት ማለት አይደለም በፖሊሲ ደረጃ እንኳን ፍሪ ማርኬት ባልሆነበት ፐርፌክት ፍሪ ማርኬት ባልሆነበት የትኛውም ሀገር ላይ በማይተገበረበት ሁኔታ ውስጥ የነፃ ገበያ ነው ስለዚህ የነጻ ገበያ ውስጥ ዋጋ መወሰን መብቴ ነው የሚል ሎጂክ ረጅም ርቀት የሚያስገድ ሎጂክ አይደለም ሸማቾችም ሲሉ ትሰማላችሁ በቃ የነጽ ገበያ ስለሆነ እንደዚህ ማድረግ አንችልም መንግስትም የነፃ ገበያ ስለሆነ እንደዚህ መወሰን አለባቸሁ የሚሉ ንግግሮች የሰማሉ እንደሱ አይነት ንግግሮች የፐርፌክት ካፒታል የፍሪ ማርኬት ሀገር ላይ ይተገበራል ብሎ ማሰብ በጣም አስቸጋሪ ነው በጣም ሊበራል በሆኑ ሀገራቶች ላይም ፍሪ ማርኬት ሊተገበር አይችልም መንግስት በዜጎች መካከል ያለው የሀብት ክፍፍል ጤነኛ እስካልሆነ ድረስ መንግስታቶች ባላንስ ለመስራት እጃቸውን ያስገባሉ እጃቸውን ሲያስገቡ ከምርት መሸሸግ ጀምሮ እስከ ከፍተኛ የዋጋ ቁጥጥር ድረስ እጃቸውን ያስገባሉ ለምን ጠቅላላ ኢኮኖሚውን በድጎማ ስለሆነ የሚመሩት የምርት ስርዓቱ ላይ ያሉ ተዋናዎች በሙሉ የድጎማ ስርዓቱ ስላሉ የቁጥጥር ስርዓቱ ውስጥ መምጣታቸው አይቀርም ለምን የህልውና ኢሹ ይዞ ይመጣል የሀብት ክፍፍል እንዲዛነፍ ያደርጋል የሞኖፖሊ ስርዓት በጣም እንዲያደግ ያደርጋል የፖለቲካል ኢሹ አብሮ ይዞ ይመጣል ስለዚህ አዳምስ ከመሰረተው ጀምሮ እስካሁንም ድረስ ፐርፌክት የሚባል የፍሪ ማርኬት ስርዓት የለም ስለዚህ በየሜዳው የሚነሳው ነፃ ገበያ ስለሆነ ነው እንደዚህ ማድረገው ነ ገበያ ስለሆነ ነው ይሄ የሚባሉ ንግግሮች በጣም ብዙ መስተካከያ የሚፈልጉ መሆኑ መረዳት በጣም አስፈላጊ ነው ነፃ ገበያ የኢኮኖሚ ዋና ተዋና የሆኑ ሸማችና አምራቾች በውክልና እንደ ተሰጠ ተግባር ነው የሚቆጠሩ ለምን መንግስት ገበያዎስ መግባት የሚችለው ቮለንተርሊ ነው ይባላል በነፃ ገበያ ስርዓት እሱ ቮለንተር ነው መግባት ያለበት ምክንያቱም ሌሎች ተጨማሪ ታስኮች ስላሉበት ለአምራችና ለሻጭና ለሸማቾች ይስጣቸውና እነሱ ገበያውን ይምሩት ነው ፊሎሶፊ የሚለው ነገር ግን የገበያውን ባላንስ መጠበቅ ደግሞ የመንግስት ኃላፊነት እንደሆነ ይታወቃል ስለዚህ በተወሰነ መልኩ በዜጎች መካከል ያለው የሀብት ክፍፍል ሲዛነፍም ሆነ ለመጠበቅ ሲባል ገበያ ለብዙሃኑ ምቹነት ሲባል የመንግስት አልቃገብነት ገብነት በተወሰነ መልኩ ሊቀራ አይችልም ምክንያቱም ነፃ ገበያን ይዞ ብቅ ካለው ከአዳምስ ሚስ ጀምሮ ይህን ለመተግበር በጣም አስቸጋሪ ነው ስለዚህ ነፃ ገበያ ነው ገበያ እንዳፈለግን እንወስናል የሚል ስርዓት እንደው ኢኮኖሚ ሊመራ ከተዘጋጀበት ፖሊሲ አንፃር በጣም መስተካከል የሚፈልግ አስተሳሰብ ነው በራሱ አስተሳሰቡን በራሱ ማለት ስለዚህ በጣም ከፍተኛ ዳሃር የተሸከመ ኢኮኖሚ በሚመራ ሀገር ውስጥ የነፃ ገበያ በመሬ ደረጃ ባልተቀመጠበት የዋጋን ብቻ ስርዓት ብድግ አድርጎ ነፃ ገበያ ስለሆነ ዋጋ እንዳፈለግኩ አስቀምጣለሁ የሚል አስተሳሰብ በጣም መሻሻልን የሚፈልግ ነው ስለዚህ እኔ በትክክለኛው ትርጉም መጠቀም በጣም አስፈላጊ ነው ነፃ ገበያን ቢሆን አስቸጋሪ የአቅርቦት ሁኔታ ባለበት ውስጥ እንዳፈለጋችሁ ዋጋ አስቀምጦ የሚል አስተሳሰብ ውስጡ የለበትም መንግስትን ፒውር ነፃ ገበያን በማይከተልበት ነፃ ገበያ ስለሆነ መቆጣጠር አንችልም መከልከል አንችልም የሚል መግለጫዎች አስተሳሰቦችም ጤነኛ ናቸው ብዬ እኔ አላምንም በግሌ ስለዚህ ትክክለኛው መንግስት የሚገባባቸው ሞመንቶች ባሉበት በሙሉ ገበያን ለማረጋጋት መሰራት ያለባቸውን ስራዎች በሙሉ መስራት በጣም አስፈላጊ ብዙ ሰዎች በየመንገዱ ላይ ሲናገሩ ሰማሉ ነፃ ገበያ ከሆነ በኋላ እንደዚህ ይሆንናል ነፃ ገበያ ስለሆነ እንደዚህ አርጉ ተብለናል እንደዚህ ትሆናላችሁ ተብለናል የሚሉ ንግግሮች አሉ ስለዚህ በባላንስ ማየት በጣም አስፈላጊ ነው ኤክስትሪም የማይተገበር አይነት የፊሎሶፊ ይዞ መጥቶ ዋጋ አቢዩዝ እንዳይሆኑ መጠንቀቅ በጣም አስፈላጊ ነው በየትኛውም ወይ ከታየ ገበያ ከኮንስትሬንት ውጭ ሊሆን አይችልም በፍጹም ሊሆን አይችልም አቅርቦቶችን ከፍተኛ ማድረግ የመንግስት በፖሊሲም በተግባርም በበጀትም መደገፍ ያለባቸው ሁኔታዎች እንደሆኑ ይታወቃል ነገር ግን አቅርቦትና ፍላጎት በራሳቸው ተበሩ ብለው ቢለቀቁ ፐርፌክት ሊ ሊመሩ አይችሉ ስለዚህ በተወሰነ መልኩ አጀስትመንት እየተገባ መሰራቱ መቸም የሚቀር ጉዳይ ስላልሆነ እንግዲህ ፐርፌክት ነፃ ገበያ በሌለበት አለም ውስጥ ነፃ ገበያ ነው እያሉ ሸማቾችንም አቢዝ ማድረግ እኔ ትክክለኛ ነው ብዬ አላስብም ስለዚህ ተመልካቾች በተወሰነ መልኩ ነፃ ገበያ የሚለው ፕሪንስፕል ትንሽ በተዛነፈ መልኩ ትርጓሜ ስላለው ለእናንተ ግንዛቤ ለመስጠት ነው እንግዲህ ለነበረን ቆይታ ከልብ ከልብ አመሰግናለው ማንኛውም ማሳብ አስተያየት ልታስቀምጡልኝ ትችላላችሁ መልካም ቀን